እግዚአብሔር ስምሮቹን ሰላም እናንተ ይሁን። የክርስቶስ ኢየሱስ ሰላም ከእናንተ ጋር ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። አምላካችን የእግዚአብሔር ስም ብሩክ ይሁን። ክብር ለእግዚአብሔር ይሁን። ገባ ገባ ምትሩ ሰዎች ገባ ማለት ትችላላችሁ። እግዚአብሔር ባንድም በሌላም እናገራል። ሰው አስተውልም ይላል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። አንዳንድ ሰዎች ገባን። ሰላም ላንተ ይሁን ሳሙኤል። ሰላም ላንተ ይሁን ሰሎም። ክብር ለእግዚአብሔር ይሁን። እግዚአብሔር እናገራል። እግዚአብሔር ቃል የምናይበት ሰዓት ነው። ክብር ለእግዚአብሔር ይሁን። ሻሎም ለሚ ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር እናገራል። በዘመናትና በአመታት መካከል እግዚአብሔር የልቡን ሐሳብ ይናገራል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ዛሬም ለትውልድ መልእክት አለው። ለምሰሙት እግዚአብሔር አጋን ይፈጣል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። ገባ ገባ ምትሩ ሰዎች ሀብቴ ሰላም ላንተ ይሁን። ኢየሱስ ክርስቶስ ጌታ ነው። ያዳነን ኢየሱስ ከድቅድቅ ጨለማ ወደምደነቅ ብርሃኑ ያመጣል። የሱን በጎነት እንድናገር በርሶ ተመርጠናል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር አምላካችን እንድናገረን ጸልያለን። እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም ተናገረን። የልብን ሐሳብ ለሕዝብ የምትናገር ታላቅ አምላክ ሁሉን ቻይ የሆንክ እግዚአብሔር በኢየሱስ ስም ለዚህ ሁሉ ሕዝብ እንድትናገር ጸልያለሁ። የሰማይ አምላክ እግዚአብሔር ሆይ ለተናጋሪውም ለሰሚውም የሚያስፈልግ ያንተ ጸጋ አሁንም በኢየሱስ ስም ይለቀቅ። ሰማት በእኛ ትዩ በሚሰሙ ሰዎች ሁሉ ላይ በእኛ ትዩ ሰማት እንድከፈት ጸልያለሁ። የእግዚአብሔር ቃል በሰዎች ልብ ውስጥ ዘልቆ እንዲገባ በኢየሱስ ስም ጸልያለሁ። የክፋት ኃይላት በኢየሱስ ስም እንድመቱ ጸልያለሁ። እንደ መረዳታችን መጠን በኢየሱስ ስም ተናገረን። መንፈስ ቅዱሳዊ አንተ ብቻ ንገስ። አንተ ብቻ ተናገር። በኢየሱስ ክርስቶስ ጌታ ስም አሜን። የእግዚአብሔርን ቃል የምናየው በዘፍጥረት ምዕራፍ 6 ቁጥር 5 እስከ 9 ያለውን ነው። ቃሉም ስነበብ እንሰማለን። እግዚአብሔርም የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞትም ሁልጊዜ ፈጽሞ ክፉ እንደሆነ አየ። እግዚአብሔርም
ሰውን በመድር ላይ በመፍጠሩ ተጸጸተ በልቡም አዘነ እግዚአብሔርን የፈጠርኩትን ሰው ከመድር ላይ አጠፋለሁ ከሰው እስከ እንስሳ እስከ ተንቀሳቃሽም እስከ ሰማይ ወፍም ድረስ ስለፈጠርኳቸው ተጸጸተና አለ ኖይ ግን በእግዚአብሔር ፊት ሞገስን አገኘ የኖይ ትውልድ እንዲህ ነው ኖይም በትውልዱ ጻድቅ ፍጹምም ሰው ነበረ ኖይ አካሄዱን ከእግዚአብሔር ጋር አደረገ ኖይም ሶስት ልጆችን ሴምን ካምን ያፌትን ወለደ ምድርም በእግዚአብሔር ፊት ተበላሸች ምድርም ግፍን ተሞላች እግዚአብሔርም ምድርን አየ እነሆም ተበላሸች ስጋን ለበሰ ሁሉ በምድር ላይ መንገዱን አበላሽቶ ነበርና በዚህ ስፍራ ላይ እግዚአብሔር ሰውን በመፍጠሩ የተደሰተ አምላክ ነበር ኑ ሰውን እንደ መልካችን እንደ ምሳሌያችን እንፍጠር ብሎ እግዚአብሔር ሰውን ከምድር አፈር ነው ያበጀው በምዕራፍ 6 ላይ ግን እግዚአብሔር ሰውን በመፍጠሩ ተጸጸተ ለምንድን ነው የሰው ክፋት በምድር ላይ ስለበዛ እግዚአብሔር ሰውን በመፍጠሩ ተጸጸተ ይላል የእግዚአብሔር ቃል የሰው ክፋት በዛ እግዚአብሔር በሚበዛ ክፋት አይደሰትም እኛ ብዙን ጊዜ ክፋት ስበዛ እግዚአብሔር አይ ምናምን እንላለን ነገር ግን ክፋት ስበዛ እግዚአብሔር አይፈልግም የነነዌ ህዝብ ክፋቱ በዛ እስከ ሰማይ ስለደረሰ እግዚአብሔር መታገስ አቃተው በዚህ ስፍራ ላይ ግን የሰው ህዝብ ብዙ ህዝብ ሳይኖር የሰው ክፋት በምድር ላይ በዛ የልቡ ሐሳብ ምኞቱ ሁሉ ግዜ ፈጽሞ ክፉ እንደሆነ አየ ሰውን በምድር ላይ በመፍጠሩ እግዚአብሔር ተጸጸተ ወይኔ ባልፈጥሮ ኖሮ አለ ወይኔ ባልፈጥሮ ኖሮ አለ እግዚአብሔር በመፍጠሩ እግዚአብሔር ተጸጸተ በራሱ በእጅ ስራ እግዚአብሔር ተጸጸተ ለምንድን ነው የሰው ተንኮል ስለበዛ የሰው አጣያስ ስለበዛ በምድር ላይ ከዛ በኋላ እግዚአብሔር አንድ ውሳኔ አስተላለፈ የፈጠርኩትን ሰው ከምድር ላይ አጠፋለሁ አለ የፈጠርኩትን ሰው ሁሉ ከምድር ላይ አስወግዳለሁ አለ አጠፋለሁ አለ መጸጸት ብቻ ሳይሆን እግዚአብሔር እርምጃን ወስዳለሁ አለ ከሰው እስከ እንስሳ ይላል ተንቀሳቃሽም እስከ ሰማይ ወፍም ድረስ ለፈጠርኳቸው ተጸጸቻለሁ አለ ይህ ሆኖ ሳለ ቁጥር 8 ላይ ምን ይላል ኖይ ግን በእግዚአብሔር ፊት ሞገስን አገኘ ይላል ኖይ ግን በእግዚአብሔር ፊት ሞገስን አገኘ ይላል ኖይ የላሜክ ልጅ ነበር እግዚአብሔር ከረገማት ከተግባራችንና ከእጅ ስራችን ይህ ያሳርፈናል ብለው ስሙን ኖይ አሉት የሚያሳርፍ ማለት ነው የሚያሳርፍ እግዚአብሔር ከረገማት ምድር ይህ ያሳርፈናል አለ ላሜ እንደዛም ብለው ስሙን ምን አለው ኖይ አለው ሰውን በመፍጠሩ እግዚአብሔር የተጸጸተበት ዘመን ነው ነገር ግን ኖይ በእግዚአብሔር ፊት ሞገስን አገኘ በጣም አስገራሚ ነገር ነው አጥያት በነገሰበት ዘመን እግዚአብሔር በተጸጸተበት ዘመን አንድ ዩኒክ ሰው ተገኘ አንድ ልዩ ሰው ተገኘ ያ ሰው በእግዚአብሔር ፊት ሞገስን አገኘ ስሙም ኖይ ተባለ ክብር ለእግዚአብሔር ይሁን በተሰቦቹ ብቻ አይደለም በኖይ ተደሰቱ በመወለዱ እግዚአብሔር
በኖህ ተደስቷል። ኖህ ምን እንደሆነ በእግዚአብሔር ፊት ሞገስን አገኘ። ዛሬም እኛ የምናገርበት ርዕስ ምንድን ነው? በእግዚአብሔር ፊት ሞገስን ማግኘት። አብዛኛው ሰው ያገለግላል ነገር ግን ሞገስ የለም። አብዛኛው ሰው ይሰራል ሞገስ የለውም። ሞገስ አልባ ነው። ሞገስ ማለት ተቀባይነት ማለት ነው። በምድረ በዳ ሄደስ ሞገስን አገኘላል። ዮሴፍን ብንወስድ በፈርዖን ፊት ሞገስን አገኘ። ሞገስ ዳንኤል በሽማምቱ ሁሉ ፊት ሞገስን አገኘ። እንምሳይ ላዛር፣ አናንያ፣ ሚሳቅ፣ ሳድራቅ፣ አብደነጎ የሚባሉት በንጉሱ ፊት ሞገስን አገኙ። ክብር ለእግዚአብሔር ይሁን። አስቴር በንጉስ አርጤክስስ ፊት ሞገስን አገኘች። ሞገስ ሞገስ። ዛሬም ሞገስ ያስፈልገናል። ክብር ለእግዚአብሔር ይሁን። ለአገልግሎት ሞገስ ያስፈልጋል። አብልጦ ለመንፈሳዊ ነገር ሞገስ ያስፈልጋል። ያለ ሞገስ ማገልገል ተገቢ አይደለም። እንደውም ያለ ሞገስ ማገልገል ማለት ሰው በእግዚአብሔር ፊት ተቀባይነት እንደሌለ ነው የሚያሳየው። ሞገስ እግዚአብሔር ለሚፈልገው ሰው ሞገስን ይሰጣል። የኖህ ትውልድ እንዲህ ነው ይላል። ኖህ እንዴት በእግዚአብሔር ፊት ሞገስን አገኘ? ቁጥር 9 ላይ ይናገራል። ኖህ ይላል በትውልዱ ጻድቅ ይላል ፍጹምም ሰው ነበር ይላል። ኖህ አካሄዱን ከእግዚአብሔር ጋር አደረገ ይላል። ኖህ ምን ነበር? በትውልዱ ጻድቅ ነበር። በትውልዱ ጻድቅ ስለነበር ኖህ በእግዚአብሔር ፊት ሞገስን አገኘ። ክብር ለእግዚአብሔር ይሁን። ፍጹምም ሰው ነበር ይላል። አብሶሉት ፐርሰን፣ ፍጹም ሰው በእግዚአብሔር ፊት ሞገስ ማግኘት ከፈለግ በእግዚአብሔር ፊት ፍጹማን እንሁን። በእግዚአብሔር ፊት ፍጹም እንሁን። በእግዚአብሔር ፊት ጻድቅ እንሁን። እግዚአብሔር ራሱ ለአብርሃም እንደዚህ ብሎ ተናገረ። እኔ ኤልሻዳይ ነኝ አለ። ምንም ጥያቄ የለውም አለ። እኔ ኤልሻዳይ ነኝ አለ። ሁሉን ቻይ አምላክ ማለት ነው። እኔ ኤልሻዳይ ነኝ አለ። በፊቴ ተመላለስ አለ። ፍጹምም ሁን አለ። ቃል ክዳንን ካንተ ጋር አደርጋለሁ እጅግም አበዛለሁ አለው። ለማን? ለአብርሃም። እግዚአብሔር የክርስትና ህይወት ፍጹምነትን ይፈልጋል። ፍጹም ፍጹም ጽድቅ ይፈልጋል። ፍጹም ይፈልጋል። መጨረሻ ላይ ምን ይላል? ኖህ አካሄዱን ከእግዚአብሔር ጋር አደረገ ላይ እንደ ሄኖክ። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ፣ አልተገኘም፣ ተወስዷልና ይላል። እንደውም እሱ ደግሞ አረገ። አካሄዳቸውን ከእግዚአብሔር ጋር የሚያደርጉ ሰዎች ሁልጊዜ የሚያስገርም ተአምራት በሕይወታቸው ላይ ይሆናል። ሄኖክ ሳይሞት አረገ። ምክንያቱም ምን ሆነ? አካሄዱን ከእግዚአብሔር ጋር አደረገ። ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ ተወስዷል ይላል። ሃሌሉያ! ሳይሞት ተወሰደ ማለት ነው። እንደ ኤልያስ መጽሐፍ ቅዱስን ስናጠና ሁለት ሰዎች ናቸው በሕይወት ወደ ሰማይ ሄዱት። አንደኛው የመጀመሪያው ሄኖክ ነበር። ሁለተኛው ደግሞ ነቢዩ ኤልያስ ነበር። ክብር ለእግዚአብሔር ይሁን። ኖህ አካሄዱን ከእግዚአብሔር ጋር አደረገ ይላል። ይህ ሰው በእግዚአብሔር ፊት እንዳይጠፋ ምን ሆነ? ምንም እንኳ እግዚአብሔር ብጸጸትም ኖህን ግን እግዚአብሔር ለማትረፍ ሐሳብ አበጀ። እግዚአብሔር ምክንያቱም ሞገስን አገኘ።
በእግዚአብሔር ፊት ሞገስ የሚያገኙ ሰዎች ዓለም ሁሉ ሲጠፋ እግዚአብሔር እንዳይጠፉ በእነሱ ላይ ምልክትን ያደርጋል። ለነሱ እግዚአብሔር ምን ያደርጋል? ማምለጫን ያደርጋል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ዛሬም ከኛ ምንድነው የምጠበቅብን? በእግዚአብሔር ፊት ሞገስ ለማግኘት ምን ያስፈልጋል? ጽድቅ ያስፈልጋል። ጽድቅን ማድረግ እኛ ሁላችን ጽድቅን መፈጸም ይገባናል አለ። ፍጹምነት ከኛ ይጠበቃል። ፍጹምነት እኛ ፍጹም ካልሆን ማን ፍጹም ሊሆን ነው? ፍጹምነት ከኛ ይጠበቃል። መጨረሻ ምንድነው? አካሄዳችን ከእግዚአብሔር ጋር ማድረግ አለብን። አካሄዳችን ከዓለም ጋር አይደለም፣ ከሰዎች ጋር አይደለም። እውነተኛ ሞዴላችን የናዝረቱ ኢየሱስ ነው። እንደውም ጌታ ዓለም እግዚአብሔር ዓለምን እንዳይጠፋ ያደረገው በክርስቶስ ኢየሱስ ነው። ዓለም እንዳትጠፋ የሚያደርግ እግዚአብሔር ምን አደረገ? በአጣተኞች ላይ በዓለም በምን እንድጠፋ አደረገ? በሚጠፋ ውሃ እንድጠፉ። በጥፋት ውሃ ነው ያጠፋቸው። ኖህ ብቻ ነው ያስቀረው እግዚአብሔር። ምክንያቱም ኖህ በእግዚአብሔር ፊት ሞገስን ስላገኘ ኖህ ብቻ ቀረ። የኖህ ትውልድ ብቻ ቀረ። የኖህ ቤት ኖህና ቤተሰቡ ብቻ ቀሩ። ዛሬም በእግዚአብሔር ፊት በሞገስ እናገልግል። ዛሬም የሚያስፈልጉት አገልጋዮች በእግዚአብሔር ፊት ሞገስ ያገኙ ሰዎች ናቸው። ምን ያስፈልጋል? ለአገልጋዮች ሞገስ ያስፈልጋል። አብስቶ ለፓስተሮች፣ ለቀሳውስቶች፣ ለሃይማኖት መሪዎች፣ ለቤተ ክርስቲያን መሪዎችና ሽማግሌዎች ምን ያስፈልጋል? ሞገስ ያስፈልጋል። በእግዚአብሔር ፊት ሞገስ አገኝቶ ማገልገል ያስፈልጋል። በእግዚአብሔር ፊት ሞገስ ለማግኘት ደግሞ ሁልጊዜ ጽድቅ ማድረግ ያስፈልጋል። ፍጹምነት ያስፈልጋል። አካሄዳቸውን ከእግዚአብሔር ጋር ማድረግ አለባቸው። ሞገስ ያስፈልገናል። እንደ ኖህ ተለይተን እንዳንጠፋ ከፈለን በእግዚአብሔር ፊት ሞገስ ያስፈልገናል። በእግዚአብሔር ፊት ሞገስ ያገኙ ሰዎች በሚመጣው በዓለም መከራ አይያዙም። ልመጣ ካለው ከፈተና ሰዓት እግዚአብሔር ያድናቸዋል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እንደ ኖህ እግዚአብሔር እርዳን። አምላካችን እግዚአብሔር በኢየሱስ ስም ተባረክ። በፊት ሞገስ እንድናገኝ በኢየሱስ ስም ጸልያለሁ። አካሄዳችን ከአንተ ጋር እንድናደርግ በፊት ፍጹም እንድንሆን ቃል ክዳናችንን አድስልን። በእኛና በአንተ መካከል ያለው ቃል ክዳን በኢየሱስ ስም ይታደስ። በኢየሱስ ስም ሞገስ ሁንልን። ስንወጣ ስንገባ ሞገስ ሁንልን። የሚሰሙ ሰዎች ሁሉ ሞገስን ስጣቸው። እግዚአብሔር በፊት ሞገስን እንዲያገኙ ጸልያለሁ። ከእንግዲህ በኋላ ተቀባይነትን ያገኙ። በሚሰሩበት ስፍራ ሁሉ ተቀባይነትን ያገኙ። በሚያገለግሉት አገልግሎት ተቀባይነትን ያገኙ። በሚሰሩት አገልግሎት ተቀባይነትን ያገኙ። በሞገስ ያስባቸው። የሞገስ ዘይት በእነሱ ላይ ይፍሰስ። የሞገስ ዘይት በእነሱ ላይ እንዲፈስ ጸልያለሁ። ስለ ሁሉም ነገር ተመስገን። በጌታ በኢየሱስ ስም አሜን። ፕሮግራሙን ጨርሰናል። አሜን። ሌላ ጊዜ በተመሳሳይ ፕሮግራም እስከምንገናኝ ድረስ የእግዚአብሔር ጸጋ ሁልጊዜ የእግዚአብሔር ሞገስ ከእናንተ አይለያቸው እያልኩ የዛሬውን ፕሮግራም በዚህ ላይ አቆማለሁ። አሜን።